استمر كتفي وجدتون شبر وجدت ما نعرف إيش هذا كيس وجدتو وسوى الدبني ولي قالوا واتني هلا كم كيس مسدينا لابد تقول فيته درت ندر بينه قالوا إنك على ريتة وان درا وفته في قالوا أكتر قرصة ما جري وهم نسمع سكتة أشوا أنا هلا كان سرپرايز بوني جرا أكم جت Ya, bu şey çok güzel. Ne dedin? Bunun bu fiyatı
ያላ ቪዲዮ ድራማ ነው ያንጀምረው? እያክ ማን ማን ያደብት? አንቺ ምን ደድሩ እንደምትመኙ ማለት ነው? እንዶ ቪዲዮ ልጅ ምን ትያለሽ? ደስ ይ ጸጉር ቤት አንቺ ቪዲዮ ምን ትያለሽ? ምን ይሰራለት ጸጉር ቤት አፈልግልሽ? ሷማ ጸጉር ቤት ወይ ሷማ ጸጉር ቤት ቢኖራት ስራማ ሰራ እዚህ መታ ቁጭ ብላ ነው ዩቲዩብ ማን ሊሰራ ነው? እኔ ጸጉር ቤት ፈልጋለሁ ከዚህ በፊትም ሳይድ ደንበኛዋ መጥፎ ሆና ነው መጣው። ጀምራለሁ እንዴት ማለት ብሎ ዘይሎ ሰላም ሰላም ደህና ናችሁ? ምን ፈልግ? ምፈልግሽ ማለት እንዴት ይቆይ? አይዋ አሮንም ስመያ አትነሽ ነው እንግዳሽ በጣ ካስተዋል እንግዳ እንደትም ጸጉር ሰራተኛ ጸጉር ተፈልጋም ሰራው እና አትነሽ ማለት ተሰራ ከተስጭቀጭ ብሎ ምን ነሰ እንደዛ ነው የሚሆነው ይላክሽ እንጂ ቁጭ ባያ ምን ያያ ተሮ ቤት አያክ ማዳም አትችልም። ሰላም ሰላም። ያ እንዴት ናችሁ? ምን ፈልገሽ ነበር? ጸጉሬን ቀለም ለመቀባት ፈልጌ ነበር። ምን አይነት ጸጉር? ሰው እንደዚህ ይካል ይላክሽ በዛ ቀጥይበት አምና አው አይ እኔ ጸጉር አላልኩሽ ምን አይነት ጸጉር አ ቀለም ምን አይነት ቀለም ነው የምትፈልገው ካቶሎጅ ካላሳየኛ እ ከዚህ ላይ የነገርኩሽ ልክብልሻለሁ እሺ ምን ነው የምትፈልገው የትኛው ነው የምትፈልገው የኔ እናት እየገባሽ አይመስለኝም እኔ ኮረክብልኝ አይደለም ያልኩሽ ቀለም ጸጉሬን መቀባት እኮ ይሄ ነው የምፈልገው እስቲ ከዚህ ውስጥ ምን ነው የምትፈልገው አሁን የምፈልገው ሲልቨር ከለሩ ነው። ይሄን ሲልቨር ይሄን ራሱ ላግልሽ ይሄን ይዝልኛል አይደለ? ይዝልኛል ጸጉርሽ ራሱ እኮ አላታየሽም። አይ ጸጉሬም ከማሳየሽ ይሄ ቀለም በጣም ትንሽ ቀለም ይባላል ስለሰማሁኝ እኔ ጸጉሬ በዛ ላይ ይናለው እና አትናናፍ ተቀብጭ ስለነበረ ግን የምፈልገው ይሄን ቀለም ይሄን በአንድ ቀን አይዝልሽም ግን ይሄን ከፈለሽ ራሱን እየደቀልኩኝ አንቺ ላይ አረጋለሁ። ምን ነው ምንድነው ታዲያ ያወራል? አላም መጀመሪያ ይቀጥልልኝ እናንተ እኛለሽ እንዴ ለኮ በብሬ ነው መሰለኝ ዝም ብለሽ በነፃ መሰለኝ መሰለሽ እንዴ እና አይኔን ካብለሽኝ መሰለሽ እንዴ ደደት ነዳት መለሽኝ እንዴ ወለታችን ባት ተምባት አያያ ወለታ ሳይልካከ ነው የተንሸልሽ እንጂ ሰሙ መልስልኝ መልስ ምናምን እኔ ንግግር ያናግርሻላችሁ ማለት ነው ለማጥቶ አክሽን አሁን ለጣጉራን እንታያለሽ እንዴ እናላ በብሬ እንጂ በነፃ ነው መሰለኝ በነፃም ባይሆን እንኳን በብርሽ እንኳን ቢሆን እኔ ነዳል ተብሎች እኮ ለምዚ የቆምኩት እና አንቺ መልሳው ያዚ ዝደማይ ቆምሹ ጸጉር ሰራው ያው ኪና ተቀብቻለሁ እኔ ከለሩ የሚፈልጉ ባሁን ዲዚልኝ አል ቆይ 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 መደረም ታወሪው ቆይ ቆይ ሀቢብ ታሪ ቆይ ምን ማለት ነው ለቀርልሽ ምናምን እናንተ ማይ ዝም ብላችሁ ቁጭ ያላችሁ ዝም ብላችሁ ደም ዝም ብለን ለቁጭ ብንላጅ ራሱ አላ ብራም ዝም ትዩ ታ አለ የሚፈልገው ቀለም ነው አልኩሽ እኮ ቀለም ነው አይደል ለምን ታውሪ እዛ ጋር ሌላ ስራ አለ መሰለኝ እዛ ጋር ይጂ ይጂ ባለቤት ያላችሁ ወዴ? እንትን ስራ አዳጋይ። ቆይ ግን ባለቤቷ ማሰረይ ባይፈልጉ እንደውም ባለቤቷ አለ። ተጠባለች እንጂ
ባለቤቷ ይላለች። ባለቤቷ ምንድነው ፈልገው? ቆንጆም ነው ፈልገው። ማን ባለቤቷ? እንደዚህ አይነት ነገር አስቀምጣለች እዚህ ወጥ። ይቅርታ ይቅርታ። ቆንጆ ቆንጆ። እንደዚህ በጣም ነውር ነው። ደበኛ ደግሞ ታስተናግድ? አይ በጣም ይቅርታ። ባለቤቷ ግን ማነች? ቆይ አንቺ ትቆጪ ነው የምትሹ? ጠቢ ቆይ ግን ባለቤቷ ማነች? ባለቤቷ ማነች? እኔ ባለቤት እና አንቺ ባለቤት ካልሰምትን ማውጣት ትችላለበት ጥፊ ነው የምልሽ። አንቺ ምን ምንድን ነው ያልሽው? ምን አይነት አማት ለማለት ግን እስኪ እኔ በቃ ስመያ አልሆነችም። እንግዲህ ስመያ ተበልተሻል። በቃ ወደ አልቻልሽም። በቃ አንድ ነገር ስሙ፣ አንድ ነገር ስሙ። ያው ታሊፋ ድራማ አልተሳካልሽም። አንቺ ማለት ነው አሁን በዚህ ድራማ ምን ያህል ደንበኛችን እንደምትንከባከቢ አይተናል። እኔ ማለት ነው ቤት ቦስ እዛኛ ስፍር ማለት ነው የሆነ ፀጉር ቤት ቦታ ለዘጉሎት የሚሆን ቦታ ይችል ነበር። ከሰማይ ጋር ተማክር ለምን እዛ ጋር አልገዛለትም አልከፍትላትም ብዬ አስቤ ነበር። እዚህ ጋር ድራማ ይሰራ ነበር። ካሜራ እየቀረጸ መስታወት ውስጥ እኔ ራስ ይታያሉ። በእውነት እየፈተንኩሽ ነበር። ምን ያህል ስሜ ካልሽ ምን ያህል እንድትችያለሽ አትችይ የሚለውን እየፈተንኩሽ ነበረ። ውሸታም እዚህ ፀጉር ቤት የመጣ ነው አይተ ነው። በዚህ ፀጉር ቤት ፈትኝሽ ፈትኝሽ ከዛ ያን ፀጉር ቤት ያለውን ልከፍትልሽ ግን አንቻልሽ። የእውነት ቢሆንማ ሳሚያንም ሁለቱም በጥፍ የእውነት ቢሆን ሳሚ በጥፍ ነው ማለት እኔ በጥፍ ነው የምትለው። እንደዚህ ራሱ ጥፍ አሁን ራሱ ቢልሽ ለምታደ እጅ እያልኩ ለምን ትመጣለች? አንቺ ስለዚህ ነበረኝ እኮ አበረትሽ የሚያበርትሽ ነገር ያፈጥርሽን ድራማ ቆይ ካዳምጮ እስኪ በቃ ሲዋል ጸጉር ቤት ባለቤት ብትሆኚ ብትጠብቂ ከሆነ ደንበኛና ባለሙያው በፊት ባለሙያው ሲጣሉ ወይም ስታስቀይም ካየሽ አንቺ ተረጋግተሽ ያን ደንበኛ ለምን ያቺ ደንበኛ ደንበኛሽ ነች። እሷ ከሌለች ቤቱ ምንም አይሰራልሽም። ሰራተኛሽ ደግሞ ሰራተኛ ናት። እሷ ጎበዝና ሰዎች ከተንከባከበች ሰዎች ይመጣሉ። ስለዚህ እሷም ብሎ ነው የመጡት። እሷም እዛ ማባረር ሳይሆን መክረሽ እንደዚህ አይደለም ብለሽ እዛ እጅ ዘጠቅ አይደለማ ምንድን ችግር ብለሽ አንቺ አስራድተሽ እንደዚህ አይደለም ምናምን ብለሽ ሌላ ጊዜ መጀመሪያ ከእሷ ጋር ተማክረሽ ማስቀመጥ ነው ያለብሽ። ከዛ በኋላ የሚመጡት ማለት ነው ደንበኞችን በስርዓቱ ተንከባክበሽ ችግር ሲኖር የተበላሸ ገለብም ለምን እሷም ድንገት ሙያ እያላት አንድ ቀን ተሳስታ የሰው ጥቁር ወይ ልታቃጥል ወይ ልቆርጥ ወይም ደግሞ ልታበላሽ ትችላለች። እሷን ባለቤቷ መታችን ብታስይዝ ሌላ ሰራተኛ ብትሆን አዲስ የማትታወቅ ይህን ባትሁንሁን እንደዚህ ሰራተኛች ብታጠቃ ምድር ታደርጊ ሰራተኛ በሽታለች ባለሙያ ብታጠቃ ምድር ታደርጊ እንዴ ችግሩን ጠይቃትና እሷ ወደዛ ሲሄዳ ፖንችባት ማንም ቢሆን ወደዛ ሲሄዳትና ደንበኛዋን አታልዬ ቁጭ አድርጌ አረጋግቼ ሰርቻት እንግዲህ ወደ ቤተሰቦቻችን እንዳያችሁት ለሱመያ ቪዲዮ የሳሚ አይደለም ድራማ አይደለም። አንቺን የፈተንኩሽ ፀጉር ቤት ካፍት ሱመያ ያልፈተና ብዬ ነበረ። ፈተናውን ወድቀሻል። ፈተናውን ወድቀሻል። አላለፍም ለማለት እንግዲህ ሳሚያ በቃ አንቺና ስጫት በቃ እሺ። እንደዛ ቢካልሽ እንግዲህ ምን ይደረጋል። ያው የባለቤትነቱ ካራክተር ባትጫወችልኝም ማለት ነው። ደንበኛሽ ተንከባክበሽ አሸተሸት አድርጊያሽ እኔና ሳቢ እንሆን ደንበኛሽ ለማንኛውም ማለት ነው የባለቤትነቱ እንደው ባይሳካልሽም እንደው ባይሆንስ
እስኪ ትግበይና ያው ብሬ ጓደኛዬ ስለሆንኩኝ ላክ ያንቺ ችግር እኔ ካልሸፈንኩት ማን ይሸፍናል? ምንም ማድረግ አይቻልም። ምንም ልናደርግ አንችልም። ሰይድም እንግዲህ ባልሽ ነው ይችላል። እኔም ጓደኛ ነኝ እችላለሁ። ለተቀመጭ ነው እንዴ? ምን ነው አልቀመጥም? አይ በቃ እኔ ተውኝ ልልሽ ወይ ጓደኛዬ፣ እንደዚህ የባለቤትነት ካላክሰት ተጫዎች ልኝ በለ ይመስለኛል። ምንድን ነው ያለው? ብለሻለሽ እኔ ተዘፍርኛለሽ። ግን ቢሆንም እኔ ሸፍኛለሁ። ለማንኛውም ሰርፕራይዝ ያቺ ይህንም ምስል የሚያምር አፍሪካ ጸጉር ቤት ያንቺ ነው። ሳሚያን አመስግኛት። ወላሂ ያንቺ ነው። ፈን በኋላ አለፈለግሽ ብ ለማንኛውም የተገዛው አለ የተገዛው ለነገሩ ብሩ ከመኪና ይወጣል። ሃይ አንቺ ተናገሪ። ምን ተሰማሽ? ሆነ እንዴት ተመኛላችሁ? እንዴት ማርታችን ነው እና ነው ሸለ ኮንዲኒሽስ ሃ ኮንሷና ረመዳን ላይ ነገዛ ነው እስካሁን ሳበይ አከሲው ከተ ዳውቶት ከና ኮማርክተን ሱመያ ሀለ ሰሚን ሲስተም ድራማ ወለ አገምተከ ድራማ አገምተከ ሱመያን ሀለ ወናዮ ታቴ አከም ድረስ ተይነት ድራማ ሳሚ አከነው ዘሪኑ ፈከሲሪ ሀለ ሰሚ ዚፍኔ ድራማ ድረስ ከኒ ሰርፕራይዝ ጎሪ አከነው ድራማ ድረስ ማንጀነኒ አገምተከ ሱመኒ አቲ ሀለ ወና ኮፈራ ታቴ አድማ ሪፍ ማን ሪፍ ሳ ታቴ አከም ጎታ ከሱማ ከቲቪ ካስተመር ከቲቪ ወጀቱን ስብር ወጀቱ ማነው ፈሳን ከገስ ወጀቱ ወሰወል ደበኒ ወሊገሩ ዋተን ያለ ከመን ከሱ መስቴና አባተ ኮልፊቴ ድረት እንደርብ ነገሩን ይቀላልልቴ ዋንድራ ወፍቴ ፊገሩ አከት ጎርሴ ማጀሬ ባሁን ደሰበሰቴ አቹዋን አለ ከና ሰርፕራይዝ ጎነ ጅራ አከም ያተ ከዱበሬ ዳራ አይዋ ለጥራ ሱመያ ዱል ለገማልና ፈካታ ወመጣ ዋን ሲንገመጥ ማለት ነው ዋን ሲንገመጥ ማለት ነው ወጫግሽ ሊፕስቲክ ይደጩ ገመደ ሰውይ ሱመያ ላካፈ ሰውዩ አ የኔ ሙና ላ በቀን ተገስኩል እዚህ ገዛ ምን አገባው ወንድ ከውጭ ለውጫ ተከፍረሽ ተጠቀም አዲ ነው እሱ የራሴ ጥቁር ቤት ነው ሱመያ ደስ ያላት አይመስልም ብዙም ጊዜ ብዙም ደስተኛ ሆነሽ አትመስልም ያላ ወጣ ወለ ደስ ሆኛል እና ወደ ሰጣችን እንመስላል ሰርፕራይዝ ነው እንዴ ምን ልበልሽ ይሄን መስላል ከነ ሙሉ ቃው ከነ ሰላም ዝግሽ አዋ ወራት ነው በግድ ያስመስለሽ ነው የውለ ራሱ ሰርፕራይዝ ተደርገን ብራፉ ይላፍ መስብራ አላክ ድበይ ዲሰርፕራይዝ አለች ይልሽ ማጥዋክ ማጣፈሳ ዝግሽት ያውቲ አይ ምን ሳይሱ ሶላ ያውሉ ትራከ ፍተከረ ፍንጋ ማለ ለሊ ቢረ ይገመለ ሲብኔ ሰርፕራይዝ
ጠይቁኝ። የኔ እንደሆነ በደንብ ካረጋግጥ በኋላ ከሆነ በደንብ ለራሴ አድርጌ ቻፕስቲክ ተቀብቼ ሜካፕ ፊቴ ሙሉ ቅልቅልቅ ብዬ እስኪ የምር ምን ትሰማሽ? ወላሂ በጣም ነው ደስ ያለኝ። በጣም አመሰግናለሁ። ግን እስካሁን ግራ የገባኝ ነው። ለምን እያመንሽ አይደለ? ምክንያቱም እኔ እንጃ ለምን ስለ ጸጉር ቤት ምን ነግረሽኛል? ግን እኔ እንጃ አላውቅም። የሆነ ሰይድ ብዙ ጸጉር ቤት ግዛልኝ ስለው ኧረ ይለኛል። አይ አሁን ላይ በመጨረሻ ላይ ተስማምቷል። አውርተንበት የሚናሱ ቆንጆ እንደሆነ ተነጋገርን። ረመዳን ላይ እንዳለሽ እሱ ማለት ነው ገዛለሽ። ከዛ ማለት ነው ያው አተመቻችሁን ትንሽ ቢዚ ነበራችሁ በረመዳን። ረመዳን ካለፈ በኋላ እናደርገዋለን ተባብለን ሰጣለን ማለት ነው። እንግዲህ ማለት ነው እንዳየሽው አፍሪካ ጸጉር ቤት በጣም ትልቅ ነው። ከሰራሽበት እና ጎበዝነሽ ደግሞ ከያሽው በጣም አዋጭ የሆነ ስራ ነው። በጣም ያዋጣል ነግርሻለሁ። እንደገና ደግሞ በተረፈ በሁሉም ነገር እኔ ከጎንሽ ነኝ። በርትተሽ ጠንክረሽ ሰርተሽ ከአንድም ሁለት ሶስት አራት ብራንች እንዲኖርሽ ፍላጎትሽም ስለነበረ ማለት ነው። እንደዛም ደግሞ እንድታሳኪ ይሄ ላንቺ መንገድ ነው ማለት ነው። ሰይድና እኔ እንግዲህ ባልሽ መንገዱን አሳይቶሻል። መንገዱን ይዞ መጓዝ ደግሞ የአንቺ ፋንታ ነው። እና እንግዲህ ምለሆኒ በርቺ ነው። ፍራን በረታል እንዴ? ግድ ነው። ሳሚያና ሰይዶ በጣም ሽኩራን አመሰግናለሁ። ኡማን ሄሩን አንድም ረጅሙን የራሴ ገንዘብ ስለሆነ ፈርቼ ካየሁት እንጂ ኡማን ሄሩ የሚመጣው ከዱባይ ነው። እዚህ የለም ለጊዜው መሰረታችን እና ጥሩ ማለት አያስፈልግሽም። ለምን ፈርቼ ምንም ነገር ፈርቼ ስለማላት አሁን ጸጉር ቤት እኔ አይደለም። አይ አሁን የኔ ነው ምናምን አሁን ጨዋታ አይደለም። አሁን ግን እኔ ያልሽ መሰለኝ ከሆነ ክሰራ ነው። ስራ ነው እኮ ስራ ነው። እንግዲህ መብሩክ መብሩክ መብሩክ። እንኳን ደስ ያለሽ። ስሙም ደግሞ አፍሪካ ነበረ። አሁን ደግሞ በልጃችን ስም ጀሚላት አፍሪካ የሆነ ሎጎ ማለት ነው ይስተካከላል። ባነር ሎጎ ምናምን ነገር እንደምንስተካከላሉ ሲታደስ ምናምን ደግሞ የበለጠ ዲኮር ምናምን እናሰራለታለን። አሁን እቅድ ያላት እቅዳችን ግድግዳው እንዳለ መቀየር ወይ ቀለሙን ወይም ደግሞ የሚለጠፍ ምንድነው ወልፔፐር ወረቀቶች አሉ እነሱን ለጥፈን ማሳመር አንዳንድ ነገር መቀየር እነዚህን ዱላቦችን መቀየር እፈልጋለሁ። ረመዳን ላይ ነገዛ ነው ግን ሰሞኑን እየጠቅኩ ነበር ብዙ ነገር እንደዚህ የሚታዩትን ካክስ የተለያዩ ማሽኖች እየጠፈ ምናምን ነገር እነሱንም ሁሉን የማሟላት ሀሳብ አለ ማለት ነው። ውድ ቤተሰቦቻችን ከልብ እናመሰግናለን። ከተመቻችሁ ላይክ ሰብስክራይብ እያደረጋችሁ ደስታችሁን ግለጹልን። ኮመንት ስር ጻፉ። ተጨማሪ የምትሰጡን አስተያየት ካለ መጠየቅ የምፈልገው ነገር ካለ ጠይቁ። የምትሰጡን አስተያየታችሁ እንቀበላለን፣ ጥያቄም እንቀበላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀሙ ባባይ። እንግዲያውስ ቤቱ እንዳያችሁት እንደዚህ በጣም ትልቅና በጣም ያምር ቤት ነው። ትልቅ ቤት ነው። የተረፈው ነው በዲኮር ማሳመር ነው ማለት ነው። አይ በጣም ልቤ አይ ከትሮ